ማለት ነው እንደምታዩት እንግዲህ አሁን ጨርሶልናል ይሄ ነገር let me see is recording perfect okay ይሄ ነገር ጨርሷል ምን አለን ጨርሻለሁ ይያለን ነው it's a matter of 2-3 minutes ማለት ነው የጨረሰብን ማለት ነው ከዛ በኋላ ምንድነው የምናደርገው go to resource የምትለው አን በተን ተነካላችሁ ይሄ ማለት ዳታቤዛችሁን ሰርቨሩን ለማየት everything ለማየት ማለት ነው አሁን አንድ ባንድ ያሳየኋችሁ መጣለው resource groupe iob db rg ሚል ነው ይሄን ቀድማ ሳይቻችኋለሁ ስታተሱ ኦንላይን ነው ይላችኋል ኦፍላይን ካደረጋችሁ ቻርጅ አትደረጉ ቀድም ለዚ ነው based on demand ነው ቻርጅ መትደረጉት ያልኳችሁ subscription ይሄ ነው ይላችኋል ሌላ subscription ቢኖርኝ መቀየር ይችላልው subscription id unique የሆነ id ለያንዳንዱ ሰው ተሰጥቷል ይሄ ነው ይላችኋል ምንም ታግ የለኝም ታግ ክሬት ማድረግ ፈልግ ታግ ክሬት ማድረግ ይችላልው ግን ጃምፕ አድርጌዋለሁ server name ይሄ ነው ይለኛል elastic pool የለህም ይለኛል connection string የሚላል አሁን ይሄን በደንብ this is very important connection string መተለዋል በደንብ አንደርስታንድ ታደርጉ ሊፈልጋለሁ ለምሳሌ እንበልና አንድ ሰው ሬዲዋን በፓይተን አንድ ዌብሳይት ሰራ ሰርቶ ሬዲ ነው ዌብሳይቱ ዳታቤዝ አክሰስ እንዲያደርግ ፈለገ ዳታቤዝ ከፓይተን ጋር ኮኔክት ለማድረግ ቢፈልግ የዚህን ሰርቨር ኔሙን ኮንፊግሬሽኑ ምን ይመስላል የሚለውን አውቶማቲካሊ ኮድ ሰርቶ ያሳያቸዋል ለሚ ሾው ዩ ይቺን ሾው ዳታቤዝ ኮኔክሽን ስትሪንግ የምትለዋን ክሊክ ስታደርጓት ምን ይላቸዋል በኤዲኦ.net የሚባል አለ በቪዥዋል ስቱዲዮ ከሆነ ይሄን ነገር መጠቀም ትችላላችሁ ይላችኋል ይታያችኋል ሰርቨር ትሉና TCP ብላችሁ ይሄን ነገር ዳታቤዝ ብላችሁ ዳታቤዝ ኔሙን እንደዚህ ያደረጋችሁ ኢኒሻል ካታሎግ ማለት ዳታቤዝ ማለት ነው SMS የሚል ይሰጣችኋል ማለት ይችን ኮፒ አርጋችሁ ነው የምትጠቀሙ JDBC የሚባል ከሆነ JDBC ODBC የሚባል አለ ኮኔክሽን ይሄን PHP የምትጠቀሙ ከሆነ ይሄው በPHP እንዲያደርጋችሁ አውቶማቲካሊ መስጠት ትችላላችሁ ማለት ነው go የሚባል አለ በgo ኦኬ PHP ላይ መጣችሁ የPHP ስትሪንግ እንደዚህ ይሰጣችኋል ማለት ነው ዳውንሎድ ማድረግ ትችላላችሁ ማለት ነው ከፈለጋችሁ ይሄን ማለት ነው ይሄ በጣም ኢምፖርታንት የሆነ ቢዩቲፉል የሆነ ቴክኒክ ነው ማለት ነው ኦኬ ይሄ ምንድነው ኮኔክሽን ስትሪንጉን ነገር ማለት ነው ወደ ኋላ ልመለስ ከጠፋባችሁ ምንድነው የምታደርጉት ኦል ሪሶርስ የሚለውን ትነኩና ተመልከቱ ስካውን ድረስ የፈጠርኳችሁ ይሄ SMS የሚላልኝ ይሄን ክሊክ አረጋዋለሁ ልክ ቅድም የነበርኩበት ቦታ መጣሁ ማለት ነው ተመልከቱ ሆም ላይ መጣሁ ኦል ሪሶርስ የሚለውን ክሊክ አረጋዋለሁ መታስተውሱ ከሆነ ያዩቢ የሚባል ዌብሳይት ሰርቻለሁ ትዚላችኋል ከዛስ SMS ያዩቢ ሰርቨር የሚል ደግሞ አሁን ቀድም ክሬት ያደረኩት ማለት ነው here you go ስለዚህ የመጣልኝ ይሄን ኮኔክሽን ስትሪንግ የሚለውን አየን ማለት ነው you understand ይሄ ዳታቤዙን ኮኔክሽን ስትሪንግ ይሄን ይመስላል ማለት ነው እነዚህ ነገሮች ነገረኝ ከዚህ በተጨማሪ በደንብ ይው ከዚህ በተጨማሪ ሰርቨሩን በተመለከተ እስኪ ስለ ሰርቨሩ ልወቀብል ተመልከቱ ይሄን ሰርቨር ክሊክ ሳደርገው ሰርቨሩ ውስጥ ያለውን ዳታቤዝ በሙሉ ይነግረኛል ማለት ነው what is the database SMS የሚል ታች ታያችኋል SMS የሚል ኦንላይን ነው ይላችኋል ከዛ በተጨማሪ ደግሞ ምን ምን ይነግራችኋል ሰርቨሩን በተመለከተ ኤቭሪ ኢንፎርሜሽን ይነግራችኋል ማለት ነው ልክ ቅድም ያለበት ሰርቨር አድሚኒስትሬተሩ ማን ነው ይላችኋል ያዱኛ የሚባል ይላችኋል በኋላ ላይ አክቲቭ ዳይሬክተሪ እንዴት ክሬት እንደምታደርጉ አሳያችኋለሁ አክቲቭ ዳይሬክተሪ የሚባለው ምንድነው ልክ እንደ አሁን አንድ ካምፓኒ ውስጥ ስትገቡ የካምፓኒው ዶሜን ኔም ያለበት ለምሳሌ አንድ ሰው ኮስኮ ለመስራት ቢፈልግ ስሙ ዘላለም ቢሆን zalalem@costco.com ተብሎ ነው የሚሰጠው ልክ እንደዛ እኔ በያዮቢ ላይ ኦሬዲ ይሄን ሰብስክራይብ ስላደረኩት አክቲቭ ዳይሬክተሪ መስራት ብፈልግ እንዴት ነው ማደርገው የሚለውን በኋላ አሳያችኋለሁ ግን ያን ሁሉ መስራት ምን ይችላልበት ኦፕሽን አለ ማለት ነው ኖት ኦንሊ ዚስ በጣም የሚገርማችሁ ነገር ይሄ ብቻ ሳይሆን ተመልከቱ ይሄን ዳታቤዝ ክሊክ ላድርገው ዳታቤዙን ክሊክ አረኩት ዳውን ቱ ዘ ዳታቤዝ ሄጀ ማየት ይችላልው ተመልከቱ ዳታቤዙ ላይ ሄጀ ራሱ ይሄን ማየት የምችልበት ሜካኒዝም አለ ማለት ነው ከዛስ ዳታቤዙን ከነካው በኋላ በቀኝ በኩል በግራ በኩል ያሉ ደግሞ ቱሎች አሉ ለምሳሌ ይሄንን ዳታቤዝ ዳይሬክትሊ ቪዥዋል ስቱዲዮ ሳልከፍት SQL ሰርቨር ማኔጅመንት ስቱዲዮን ሳልከፍት ማለት ነው አክሰስ ላርገው ብል እዚሁ ጋር ክሊክ አርጋችሁ ከዛስ ሎጊን ዩዘር ኔማችሁን አስገቡ ይላችኋል ፓስወርድን አስገባለሁ ተመልከቱ እንደዛ አደረኩት ከዛስ ኦኬ ስለው ምን ያደርግልኛል ማለት ነው ሎጊን ያደርግልኛል ማለት ነው ኦኬ አይ ቲንክ ዘር ማይ ቢ ሰም ኢሹ ሰርቨር ፋይሮል ኦኬ ፋይሮሉ ችግር አለበት ነው የሚለኝ ዲናይ ኖ ኦኬ should be working otherwise we'll find out okay connectivity policy let me go back የሆነ ቦታ ላይ disable አድርገው ነው የሚሆነው ዋናው ቁም ነገር ግን ምንድነው ይሄን ክሊክ አድርጋችሁ አውቶማቲካሊ አክሰስ ማድረግ ትችላላችሁ ይሄ ራሷን የቻለች ኤዲተር ነች ላይት ዌት ነች ብዙ ጊዜ ግን አድቫይዝ አትደረግም ግልጽ ነው ይቺን ክሊክ ስታደርጉ ዩዘር ኔም እና ፓስወርድ አስገቡ ይላችኋል አውቶማቲካሊ ሎጊን አድርጋችሁ አክሰስ ማድረግ ትችላላችሁ ማለት ነው በኋላ ላይ እንዴት disable ካልተደረገ I'll find out ፋየርዎሉን ኮንፊገር ማድረግ እንችላለን አሁን ተመልከቱ ሰርቨር ኔሜ ይሄ ነው ዩዘር ኔሜ ያዱኛ የሚል ነው ስለዚህ እስኪ SQL ሰርቨር ማኔጅመንት ስቱዲዮን ከፍቼ ከዚህ ሰርቨር ጋር መገናኘት ይችላል ወይ ነው
አሁን እናንተ የጫናችሁ SQL Server Management Studio ብቻ ነው ኮምፒውተራችሁ ላይ። ከዛ ሰርቨራችሁ ደግሞ ያለው የት ነው? Azure ላይ ነው። ይሄ አድቫንቴጁ ምንድነው ብትሉ አሁን ለምሳሌ አገር ቤት ሄዳችሁና ዳታ ተሰጣችሁ፣ ይሄ ዳታ አለ ይሄን ዳታ መውሰድ ትችላላችሁ ብትባሉ በፍላሽ ይዛችሁ መውጣት አይጠበቅባችሁ። ምን ማድረግ ትችላላችሁ ማለት ነው? You can open SQL Server በደንብ አንደርስታንድ አድርጉት። SQL Server ላይ ተመጣላችሁ። SQL Server ላይ መጣችሁ ኮኔክሽኑን ሰርቨር ኔሙ ይሄ ነው አላችሁ። IOB ሰርቨር ዳታቤዝ ኔም ምናምን የሚለው ፔስት አደረኩት። ከዛስ SQL authentication የሚለውን ክሊክ አረጋዋለሁ። ሎጊኑን ንገረኝ አለኝ። ያዱኛ የሚባል ነው አልኩት። ፓስወርዱ ማን ነው አለኝ። እንደዛ አርጌ ይሄን ሰጠው ማለት ነው። ኦኬ ከዛስ ኮኔክት ለዋለሁ። ልክ ኮኔክት ስለው ምን ይለኛል? ኦ ሳይን ኢን አድርግ ይለኛል። ተመልከቱ። ቅድም ግን አክቲቭ ዳይሬክተሪ ኮንፊግሬሽን ቢኖር አይኖሮ ሳይን ኢን የሚለው አይመጣም ነበር። ይሄን ክሊክ አረጋዋለሁ። ከዛ እንጠብቀው። ምን ያረገ ነው ማለት ነው? ማይክሮሶፍት ጋር ሄዶ ሳይን ኢን አድርጎ ይሄ ነው የኔ አካውንቴ ብዬ ነግረዋለሁ። አያችሁት? ይሄ መጣ። ከዛ በኋላ IP አድሬሱ ይሄ ነው አለ። ኦኬ ኦኬ አልኩት። ተመልከቱ። Look at here. Now I can access the database ማለት ነው። እሺ Azure ላይ ያለ ዳታቤዝ ነው አክሰስ እያደረኩ ያለሁት። Look at here. Now ዳታቤዝ ያለኝ እዚህ ጋር SMS የሚል ልክ እንደ እንደማንኛውም SQL ማለት ነው። እዚህ ጋር አዲስ query create አድርጌ ያው new query አልኩት። ተመልከቱ። ዳታቤዝ ወሰዳችሁ ሰዎች ካላችሁ ይሄን አይታችኋል። create table ለዋለሁ። ማንም ይባል ሲለኝ student የሚባል table create አርጋልኩት። student ID int አልኩት። primary key ለዋለሁ። ኦኬ ከዛ first name አልኩት። varchar አልኩት። ይሄ እንዲህ ያደረኩ እየሰራው ነው ማለት ነው። last name አልኩት። varchar አልኩት። ይሄን ጨረስኩ። ተመልከቱ ምን እንዳደረኩኝ። አሁን ምን ያደረኩ ማለት ነው? table create አደረኩኝ። ይሄን ነገር ረን አደርጋለሁ። look the table is created where inside here ከዛ በኋላ አውቶማቲካሊ የት ጋ አድ ይደረጋል ማለት ነው? እዛ ዳታቤዝ ውስጥ አድ ይደረግልኛል ማለት ነው። ሲ ዳታቤዝ ውስጥ በሄድ አውቶማቲካሊ አድ ይደረጋል ማለት ነው። that is how you can do using this server configuration ማለት ነው። ይሄንን SQL serverን ከአዠር ጋር ተጠቅማችሁ መስራት የምትችሉበት ሜካኒዝም አላችሁ ማለት ነው። እንዲያደረጋችሁ መቀጠል ትችላላችሁ ማለት ነው። ግልጽ ነው?